መልክዓ ቅዱስ ጊዮርጊስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ ዛሬም ዘወትርም ለዘላለሙ አሜን። ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ቅድስት ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ቡሩክ ልደትህ ሰላም እላለሁ። ጊዮርጊስ ሆይ ጨካኝና ቁጡ በሆነ በዱድያኖስ አደባባይ ልዩ ልዩ ታምራትን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሱብኝ ጠላቶች ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተለሸለሸው የራስ ፀጉርህ ሰላም እላለሁ። ብሩህ ወጸዳል ለሆነው ፊትህና ርዕስህም ሰላም እላለሁ። ታምረኛው ሰማዕት ሆይ አምላካዊ ሥልጣን ኃይልን የተጎናጸፍክ ነህና የማዳን መስቀል በራሴ ላይ አቀዳጅ፣ ገድለ ወንጌልን በልቦናዬ ሰሌዳ ላይ ጻፍ። ጊዮርጊስ ሆይ ዱፉላት ለሆኑ ቀራንብቶችህና ብሩሃት ለሚሆኑ ዐይኖችህ ሰላም እላለሁ። የሮማን ከፋይ ለመሰሉ ጉንጮችህና አእዛኖች ሰላም እላለሁ። ቅዱስ ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደ መሆንህ ቀድሞ 70 ነገሥታትን እንደ ደመሰስካቸው ነበልባላዊ በምትሆን ጸሎት ጠላቶችን ደምስሳቸው። ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩብ ለሚመስሉ ከናፍርህና አዕናፎች ሰላም እላለሁ። እንዲሁም ለጽዱላን አስናኖችህ እንዲሁም ለአፍህም ሰላም እላለሁ። ታምረኛው ሰማዕት ሆይ ቀድሞ የቢፋሞንን ልጅ ከስብዕተ ኃጢአት ሰውነቱን እንደ ቀደስከው መንግሥተ ሰማያትን ለመውረስ በቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው ከኃጢአትም ርኩሰት ንጹሕ አድርገኝ። ጊዮርጊስ ሆይ የምስጋና አውታረ መዝሙር ለሆኑ ቃልህና አንደበትህ ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ሙታንን የማንሳት ሥልጣን ተሰጥቶሃልና አቤቱ ቤሩታዊትን ከአፈ ዘንዶ እንዳዳንካት እኔንም ከዕለት እኪት ከዘመን መንሱት በጸሎትህ አድነኝ። ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ስለተፈረደባቸው መታከፍቶችህና ክሳድህ ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረው እንግዳህም ሰላም እላለሁ። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማልድሃለሁ። ልብሰ ተጋድሎህን በበጉ በክርስቶስ ደም አጥበህ ካላውያን ቀማኞች ከከሃዲያን ወንበዴዎች ጠብቀ ክብረ ልብስህን በክብር ለመልበስ በቅተሃልና። ጊዮርጊስ ሆይ አስራ ዋዕዳህን ለሚያንቀሳቅሰው ወርችህ ሰላም እላለሁ። ዳግመኛም የታምራት መምህር ለሆነው ክንድህና እደ ኩርናህ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ትግልህ ሕይወት ስነ ተጋድሎህም መድኃኒት የሆነኝ ዘንድ ፈጽሜ ማልድሃለሁ። ጊዮርጊስ ሆይ ለክብርት ክንድህና ተባባሪዋ ለሆነችው መዳፍህ ሰላም እላለሁ። እንዲሁም ለጣቶችህና እንደ ዕንቁ ፈርጥ ለሚያበሩ የእጆች አጽፋር ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ
አለቃቸው ነህና አቤቱ በጥበብህ ከባሕር ሐዘን አሻግረኝ። በባሕር ላይ መሄድ ያለመደ የባሕርን ጠባይ ሊያውቅ አይቻልምና። ጊዮርጊስ ሆይ እንደ መሥዋዕት ለሚያንጸባርቀው ከርስህ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቡናህ ለመንትዮች ኩልያቶችህ ሰላም እላለሁ። አባቴ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው ሀገር በአምባ ላይ ፈረስ አፈናጠህ ትወስደኝ ዘንድ እማልድሃለሁ። ጊዮርጊስ ሆይ ለውስጣዊ ገንዘቦችህና ሐሳቦችህም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ቅዱስ ጊዮርጊስ ሆይ ለተከበሩ አቆያጽህና ጽኑ ለሆነው ወገብህ ሰላም እላለሁ። ከሁለቱ አጋሮች ጋር ለአብራኮችህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻዕር ጋር በጸሎትህ ኃይልም ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞች ሰላም እላለሁ። እንደ ከበረ ዕንቁ ለሚያበሩ ለእግርህ ጽፍሮችና ጣቶች ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ታምርህን ገልጸሃልና ከጽኑ መከራህ በጸሎት አድነኝ። ሰውን ለስቃይ የሚዳርጉ ረሃብ፣ ቸነፈር ከእርሱ ይርቃሉና። ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። እንዲሁም ለስነ መልክህና ለጻተ ነፍስህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንም ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ ሀገር ለሚገኘው ግንዘተ ሥጋህ ሰላም እላለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የእልፍ አእላፍ ጭፍራ ኃያል አለቃ እንደመሆን መጠን ኅብረ መልኳ መስታወት ጠፈሯን መብረቅ ወደሆነ ብርሃን አዳራሽህ በረድኤት ነጥቀ ወደዚያም አግባኝ። ቅዱስ ጊዮርጊስ ሆይ መጽሐፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ታምር ሰሪው ሰማዕት ሆይ ፈዋሴ ድውያን እንደመሆንህ ከወፍ በሽታ ፈውሰህ የምታድንህና ልመናዬንና ጸሎቴን ዘወትር ቸል ሳትል ስማኝ። ከእርሱ በሺህ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። የልዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛዋ አዳራሽ ሆይ ሰላምታ ላንተ ይገባሃል። ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስክ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለአራት ለስድስት ክፍል የተከፈለ ጊዮርጊስ ሆይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ ጥበብ አሳደገችህ፣ ማደሪያዋም አደረገችህ።
በተሰጠህም ቃል አእምሮ በሴትየዋ ያደረውን ጸላዔ ሰናይን አስወጥተህ ሰደድክ። ጊዮርጊስ ሆይ ስለዚህ ስመ መንታ ተባልክ። ቅዱስ ጊዮርጊስ ሆይ የመታሰቢያህ ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛ ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ ዕንቁ ባሕሪ ነህና ስለ ቀናች ሃይማኖት ነፍስህን አሳልፈ የሰጠህ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቱ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቱ አንተ ነህና። ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እሊህም በጌታ በኢየሱስ ክርስቶስ ስም አሳምነ ያጠመቅሃቸው ልብሰ ጥምቀትን የተላበሱ ምዕመናን ናቸው። ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤም እወድሃለሁና ሰላም እልሃለሁ። ስለዚህም አባቶይ ምስጋናዬን አታቃልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ ለእኔ የደሃው ንጹሕ ወርቅ አንተ ጊዮርጊስ ነህና። የማርያም አገልጋይዋ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትን ለሚያጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአምባላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹም ይሳመኝ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅር እጅግ አስጨንቆኛልና። ለደካማው ለብርቱውም ለእርዳታ ፈጥነ የምትደርስለት ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነውና በአማላጅነትህ ለሚተማመኑ ነፍሳት ሁሉ ዋስ ጠበቃቸውም ነህና። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤታችን ማርያም ሩሩ ልብ አለ። ጊዮርጊስ ሆይ ከላይ ባለ ከሰማይ በታች ባለ በምድር በብዙ ወገን ለእርዳታ ፈጥነህ አደራረስህ የኤፍራታ ርግብ የተባለችውን እንደ እመቤታችን ድንግል ማርያም ነውና። በመሆኑም በእናትህ በቴዎብስታ ስም እንደ ስምህ መንታነት የባለ ባለሟልነት ስም ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራ ሁሉ ፈጥነ ስትደርስለት ካውሎ ነፋስ ይልቅ በፈጠነ ሩጫ ነውና። ጊዮርጊስ ሆይ የዘውትር ጸሎቴንና የቃሌንም የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳቂያ አታድርገኝ፣ የሚተነኳኮሉኝም መሰደቢያ አታድርገኝ፣ ለክፉ ጎረቤቴም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነህ ጸሎቴንም ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔም ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ፈጥኖ ደራሹ ጊዮርጊስ ሆይ አሁንም ለጠላቴ መሳቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናክ ተቀብለ ልጄ ወዳጄ አገልጋዬ ታዛዤ ደረስኩልህ በለኝ። ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝንህና ሐዘንንም ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነ ስማ። በባሕር ላይም የምንንሳፈፈውን በየብስም የምንነጉደውን ሁሉ ፈጥነህ እርዳን፣ እምነታችን ባንተ ላይ አድርገናልና። የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት
ኃያሉ ጊዮርጊስ ሆይ በየዕለቱ እርዳታ አይለየኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረዱ ከንቱ ድካም ነውና በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቷ አንቺ ነበርሽና ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ከቶ ምን ዓይነት ዋጋ ከፍልሻለሁ እያልኩ አስባለሁ። ቸርነትን የምትወድ እመቤቴ ሆይ የኔን ኀጢአት ብትከታተይ ለአንዲት ሰዓትስ እንኳን መቆየት ባልቻልኩ ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ካላውያን ነገሥታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህና ኃያሉ ጊዮርጊስ ሆይ ድካም የማይሰማህ ትጉህ ገበሬ ነህና ዳግመኛም እንዳይጣሉኝ እንዳይተነኳኮሉኝ ጠላቶችን እንደ ጢስ ሐትነህ እንደ ጉምም አብነህ ፈጥነህ አጥፋቸው። ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ሥጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ አመድ ሥጋውን በነፋስ እየበተኑ አላውያን ነገሥታት ለ70 ዓመታት አሰቃዩት። በዚህ ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደ ተመለከትነውና በጆሮአችን እንደ ሰማነው ከሰማዕታት ሁሉ በአላውያን በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው የእኛ የወንጌል ልጆች የምንሆን አገልጋዮችህን በግዙፍ አካልና በረቂቅ መንፈስ ሊተነኳኮሉን በሚመጡ ጠላቶቻችን ላይ ድል የመንሳት አክሊልን አቀዳጀን። አሜን። አቤቱ የኃያሉ የሊቀ ሰማዕታት የቅዱስ ጊዮርጊስ አምላክ ሆይ አቤቱ ማረን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ አቤቱ ራራልን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ አቤቱ ይቅር በለን ለዘላለሙ አሜን። እንደ ቸርነት አቤቱ ማረን። አቤቱ ማረን እንደ ምሕረትህ ይቅርታን ስጠን። ይቅርታን ስጠን ከኃጢአቴም አንጻኝ ከብዙ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔስ አበሳዬን በደሌን ሳውቀው
ጥፋቴን ሳውቀው ከቶ የሚያድነኝ ቸርነት ነው ቸርነት ነው። አንተን ብቻ በደልኩ ክፉም አደረግሁኝ ክፉም አደረግሁኝ። አሁን ይቅር በለኝ ከፊት ወደኩኝ ከፊት ወደኩኝ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ተባርክ ዘንድ ሀገራችንን ሃይማኖታችን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።